አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሲናገር እንደዚህ ይላል የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል አዎ ለሚጠፉት ሞኝነት ነው ለኛ ለምንድነው ግን የእግዚአብሔር ኃይል ሆኖልናል በዚህ ቃል ላይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ለቆሮንቶስ ሰዎች ያስቀመጠው መልእክት ነው ባጭሩ ይህ መልእክት በሞታችን ፈንታ ክርስቶስ እንደሞተልን የኛን ዳ ክርስቶስ እንደከፈለልን የኛን ቅጣት እሱ እንደተቀጣ የኛን ሞት እሱ እንደሞተ የተናገረበት ስፍራ ነው ለዚህ ነው አሉ ሲናገር ምን ይላል የመስቀሉ ቃል ለሚጠፉት ምንድነው ይላል you see ለሚጠፉት ሞኝነት ነው ለኛ ግን ለምንድነው የእግዚአብሔር ኃይል ነው አለ የመስቀሉ ቃል ብሎ የሚናገረው ክርስቶስ ኢየሱስ ህይወቱን ለኛ የሰጠበትን ለኛ ሲል የሞተበትን በእኛ ሞት ፈንታ እሱ የሞተበትን የምስራች ነው እየተናገረ ያለው የመስቀሉ ቃል ባጭሩ የሚሰብከው ክርስቶስ ኢየሱስ ለኛ ኃጢያት መሞቱን ክርስቶስ ኢየሱስ ለኛ ኃጢያት መሞቱን ስንል በእኛ ሞት ፈንታ እሱ ሞተ እኛ መቁሰል ሲገባን እሱ ለኛ ቆሰለ ለዚህ ነው መጽሐፍ ሲናገር ኢሳይያስ ምዕራፍ 53 ቁጥር 5 ላይ ስለበደላችን ደቀቀ ይላል ስለመተላለፋችን ቆሰለ ይላል የደንነታችን ተክሳስ በማን ላይ ነበር ይላል በርሱ ላይ በርሱ ቆስል እኛ ተፈወሰን ይላል እኛ ለመፈወስ እርሱ መቁሰል ነበረበት እኛ ተፈውሰን ለመመላለስ እርሱ መቁሰል ነበረበት እኛ በህይወት እንድንኖር እርሱ መሞት ነበረበት የመስቀሉ ቃል የሚሰብከው ይህንን ነው በእኛ ኃጢያት በእኛ ሞት ፈንታ ክርስቶስ ኢየሱስ ለኛ ሲል ለሰው ልጆች ሁሉ ሲል የሞተበትን ህይወት ነው የሚናገረው እኛ ባለዳዎች ሆነን ይያለን የኛ ንዳ ሌላ ማንንም አይከፍልም ራሳችሁም አትከፍሉም እኔ ግን በቀራኔው መስቀል ላይ ከፍላለሁ ብሎ ለኛ ሲል የተሰዋውን ኢየሱስን የሚናገረው እስቲ የመስቀሉ ቃል በሉ እስቲ በህይወት አኖሮኛል በሉ ይህ የመስቀሉ ቃል ለሚጠፉት ሞኝነት ነው ለምንድነው ሞኝነት ስላልተቀበሉት ለነሱ ሞኝነት ነው ለነሱ መጥፊያ ነው ለሚጠፉት ሚላቸው መጽሐፍ ይህንን የመስቀል ቃል ስላልተቀበሉ የተደረገላቸውን ሥራ ስላልተረዱ አንዳንዶች ቀልደው ስላለፉ ስላልተቀበሉት ለነሱ መጥፊያ ነው ለነሱ መሞቻ ነው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ሲናገር ወደ ገዛ ወገኖቹ መጣ የገዛ ወገኖቹ ግን አልተቀበሉትም ይላል ለተቀበሉት ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው ይላል እነርሱም ይላል መጽሐፍ ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከሥጋ ፍቃድ አልተወለዱም ይላል እዚህ ወደ ገዛ ወገኑ መጥቶ የገዛ ወገኖቹ ስላልተቀበሉት ለነሱ መጥፊያ ሆነ ይህንን የመስቀል ሥራ በመስቀል የተከፈለውን ዋጋ የማይቀበል ሁሉ ይጠፋል ይህንን ዋጋ የተቀበለ ግን ድኖ እዚህ ቁጭ ብሏል በዚህ ሥራ የሚያምን ነው ሞት የሚሻርለት በዚህ ሥራ የሚያምን ነው ለነፍሱም ለሥጋም ፈውስ የሚሆንለት ዛሬ አንድ ሰው አንደበቱ በዚህ ቃል ይሞላና ይህንን ቃል ይሰብካል ለዚህ ነው ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ነው ለኛ ግን ለምንድነው የእግዚአብሔር ኃይል ነው እዳችን የተከፈለው በቀላል መንገድ አይደል እዳ የተከፈለው መለኮት የሆነው ወልድ የሆነው ኢየሱስ ወደ ምድር ወርዶ ሥጋ ለብሶ እንደሚታረድ በጎ ነው ስለበደል ደቆ ስለመተላለፍ ቆስሎ ነው እዳ የተከፈለው ልክ እኛን ከጨለማ ውስጥ ስቦ ወደ ህይወት ያወጣን ያ የመስቀል ሥራ ያ የመስቀል ሥራ ከጨለማ ሲስተም ሁሉ ስቦ አወጣ ወደ ብርሃን ቀላቀለ ወደ ህይወት አመጣ ወደ ጤንነት አመጣ ሃሌሉያ ይህ በመስቀል የተከፈለው ዋጋ በጣም የሚደንቀኝ ሁሉ ጊዜ ማስበው የእግዚአብሔር ቃል አለ ጌታ ኢየሱስ ክርስቶስ የመጨረሻውን ጽዋ ከመጠጣቱ በፊት በጌተሰማኒ በደብረ ዘይት ተራራ ላይ ሁሉ ጊዜ ጸሎት በሚያደርግበት ስፍራ ላይ የመጨረሻውን ጸሎት ያደርግ ነበር ብትወድ ጌታ ሆይ እቺ ጽዋ ከኔ ትለፍ ብትወድ እቺ መራራ የሆነች ጽዋ ከኔ ትለፍ ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን እግዚአብሔር አብ በዛ ሰዓት ዝም ብሎ ነበር ለምን ክርስቶስ ኢየሱስ ለኛ ሲል መሰቀል ስለነበረበት ደሙን ማፍሰስ ስለነበረበት ጌታ ኢየሱስ በጌተሰማኒ በዛ ስፍራ የጸለየው ጸሎት በኃይል ተሞልቶ አይደለም በፍርሃት ተሞልቶ ነው ይተክዝና ያዝን ይፈራም ነበር ይላል መጽሐፍ የደም ላብ ከውስጡ እየተንጠባጠበ ለኛ ሲል ግን ይጸልይ ነበር ብትወድ እቺ ጽዋ ከኔ ትለፍ ይላል የመስቀሉን ሥራ የሚከፈለውን ዋጋ ገብቶታል ልክ የሚያበረታው መልአክ መጣ በረታ ኢየሱስ ልክ ከሰው ጋር እንደተቀጣጠረ ከጸሎቱ ጨረሰና መጠባበቅ ጀመረ ልክ ሲመጡ ከፊት ለፊት ይሁዳን ተመለከተ ፈሪሳውያንን ሰዱቃውያንን ወታደሮችን የሮም ወታደሮችን ተመለከተ ስለዚህ መጽሐፍ ባሳለፎቹ ፊት እንደሚታረድ በጎ ነው የሚለው እንደዛ ነው ራሱን አሳልፎ ሰጠ ጌታ ኢየሱስ ክርስቶስ ከዛ ለሊት ጀምሮ በመስቀል እስከሚሰቀል ድረስ እየተተፋበት እየተገረፈ ነበር ደሙ እየፈሰሰ ነበር
ነገስታት ቤት ወስደውታል ጲላጦስ ጋር ወስደውታል ሄሮድስ ጋር ወስደውታል በዛ ሁሉ እየተገፋ እየተተፋበት ነው የነበረው ይህንን ሁሉ ሸክም የተሸከመው ለኔና ለናንተ ሲል ይህን የመስቀል ሥራ የሚያምኑ ሁሉ ከጨለማው ደሚደነቅ ብርሃን ይመጣል ይህን ላልተቀበለ ሞኝነት ነው ሞኝነት ስለሆነበትም ይጠፋል ይህን መልእክት መስሙ የመስቀሉን ሥራ ያልተቀበለ ይጠፋል ይህንን ህይወት ወደ ልቡ ያላስገባ ይጠፋል ይህን ህይወት የተካፈለ ግን የዘላለም ህይወት አለው ለኛ ለምንድነው ግን የእግዚአብሔር ኃይል ነው ሲል የእግዚአብሔር ኃይል የተገለጠው የእግዚአብሔር ኃይል የወጣው ከዛ ከመስቀል ሥራ ውስጥ ምን አይነት ኃይል መሰላችሁ ከሲኦል ምብርት ውስጥ ከጨለማው ዓለም ውስጥ ፈጥቶ በህይወት እንድንኖር ያደረገን ኃይል ለኛ ለምንድነው የእግዚአብሔር ኃይል ነው ሲል ከዘላለም ሞት ምናመልጥበትን ኃይል ነው እየተናገረ ያለው ከስራት ምንፈታበትን ከዲያብሎስ ሰው የሚፈታበትን ከኃጢአት የሚፈታበትን ኃይል ነው እየተናገረ ያለው ክርስቶስ ደሙን በማፍሰስ ያንን ኃይል ገልጧል አንድ ሰው ጮሆ አሜን ሮሜ 8 አንድ ላይ ሲናገር እንደዚህ ይላል በክርስቶስ ኢየሱስ የሆኑት አሁን ኩነኔ የለባቸው የህይወት መንፈስግ በክርስቶስ ከኃጢአትና ከሞትግ ነጻ አውጥቷቸዋል ዛሬ አንዳንድ ሰው ላይ ውስጥ ውሳት ይገባና ነጻ ይወጣበትን ህይወት በየመንገዱ በየታክሲ ውስጥ በየመንደሩ በየጉሊቱ አንድ ሰው በደንብ ጮሆ አሜን ይበል በየታክሲ ውስጥ በየባስ ውስጥ ይናገራል የመስቀልን ሞት ኢየሱስ ክርስቶስ እንደታዘዘ ስለሚገባው ባይዘው የመስቀል ሞት ባይሁድም በግሪክም ዘንድ የተረገመ ሰው የሚሞተው ሞት ለዚህ ነው አይሁድም ግሪክም ክርስቶስን መቀበል ያቃታቸው እነሱም ይጠብቁት አይሁዳውያኖች የሚጠብቁት ኢየሱስን እንደነ ዳዊት ትልቅ የሆነ ንጉስ ማለት እሱ ታላቅ የሆነ ንጉስ ነው የነገስታት ንጉስ ነው በነሱ አምሳል ግን ወደ ምድር መጥቶ ከፖለቲካ ከዙሪያቸው ካለ ተጽኖ ነጻም ያወጣቸው ሃያል የሆነ ተዋጊ ሃያል የሆነ መሲህ አድርገው ነው ያሰቡት ከፖለቲካ አንጻር ነጻም ያወጣቸው እስራኤልን የሚያገን ንጉስ ነው ብለው ነው ያሰቡት ያንን እየጠበቁ ያለ እሱ ግን በግርግም ተወለደ በበረት ውስጥ ተወለደ ለዚያው ከሁሉ ራሱን ባዶ አድርጎ የመስቀልን ሞት ሞተ ይላል ለዚህ ነው ለአይሁዶች ወንጌል ሲነገር እነሱ የሚጠብቁት ላይ ነው ኢየሱስ ከስር ነው የመጣው ግሪኮችም ስለ መሲህ ሲያስቡ የተከበረ ሰው ሆኖ የሚኖር ሲሞትም እንደተከበረ የሚሞት እንጂ በመስቀል ላይ እርቃኑን ሆኖ ለዚያው የተረገመ ሆኖ የሚሰቀል በጭራሽ አያስቡትም ስለዚህ ለሰዎች ወንጌል ሲነገር በመስቀል የተሰቀለው ያድናል ስትሏቸው በመስቀል የተሰቀለ እኮ የተረገመ ነው አልገባቸውም ለነሱ እርግማን ሊሆን ለነሱ ሞት ሊሞት ክርስቶስ ኢየሱስ በቀራንዮ መስቀል ላይ ተሰቀለ የተተፋበት በቀራንዮ መስቀል ላይ ተሰቀለው ጌታ ኢየሱስ ክርስቶስ አንተ በህይወት እንድትኖር አንቺ በህይወት እንድትኖሪ ነው ለዚህ ነው ጳውሎስ ቁጥር 25 ላይ እንደዚህ አለ አይሁድ ምልክትን ይሻሉ አለ የግሪክ ሰዎች ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስ እንሰብካለና አይሁድ ለመስማትና ለማየት የሚፈልጉት ድንቅና ታምራትን ነው የግሪክ ሰዎች ጠቢባን ስለሆኑ ፍልስፍናን ነው ማየት የሚፈልጉት እኔ ግን አለ ጳውሎስ የተሰቀለውን ክርስቶስ እሰብካለሁ አለ አንድ ሰው የተደረገለትን በቀራንዮ መስቀል ላይ ለሱ ሲል የተሰቀለውን ክርስቶስ የሚሰብክበትን ኃይል ይቀበል የመስቀል ሞት የተጠበቃቸው ሐዋርያት ይህንን ኢየሱስን ወንጌል በታላቅ ኃይልና በታላቅ ብርታት ሰብከዋል እስር ቤት እየጠበቃቸው እጃቸው ግራቸው ታስሮ እንደሚሞቱ ያወቁ ይህንን ኢየሱስን ወንጌል ሰብከዋል እንደኛ በተመቻቸ ስፍራ አይደለም የሰበኩት ሲሰብኩ በመጋዝ ተሰንጥቀዋል ሲሰብኩ አንዳንዶቹን በብረምጣድ አድርጓቸው በሳት አቃጥለዋቸዋል ሲሰብኩ ተዘግዝቀው ተሰቅለዋል የመስቀሉ ሥራ ስለገባቸው የተከፈለላቸው ዋጋ ስለገባቸው ወደ ኋላ አይመለሱም ነበር አንድ ነገር አምናለሁ እግዚአብሔር ከዛሬ 4 አመት በፊት አሳይቶኛል በጣም በርካታ ሰዎች በመድሪት ውስጥ የተጠበቁ አይደሉም ያልተጠበቁ ሰዎች ከነቁምጣቸው ከነሸበጣቸው ቤት የሌላቸው ነገር ግን የክርስቶስን ወንጌል ለመናገር ፊት ለፊት ለመናገር የሚነሱ ትውልዶች እግዚአብሔር በመድሪቱ ላይ ይቀሰቅሳል እነዚህ ትውልዶች ሲነሱ ካይናቸው የሚታየው ሰዓት ነው ሽባውን በየመንገዱ እየተረተሩ ይሄዳሉ የታሰረውን ይፈታሉ ተራራውን ደልዳላ ሜዳ ያደርጋሉ የክርስቶስን ወንጌል በአደባባይ ይሰብካሉ አንዱ ነኝ ተጠምቻለሁ ሚል ሰው ካለ በዚህ በጮህ አሜን ብሎ ይቀበል